የእግዚአብሔርን ቃል ዘፍጥረት ምዕራፍ 32 ቁጥር 26 ገጽ 27 ይለወጣል። ሰማይ ምድር ይስማ ምን ይላል? ምን ይሆናል? ለማ መቼ? እርግጠኞች ናችሁ? መቆም ያለበት ይቆማል። መነቀል ያለበት ይነቀላል። መቋረጥ ያለበት ይቋረጣል። መሰበር ያለበት ይሰበራል። አንድ ሰው ግን ዛሬ ነፃነት ተሰምቶት ከዚህ ቤት ይወጣል። ላማይ ሰው ነው ምናገረው። ዘፍጥረት ምዕራፍ 32 ቁጥር 26 እንዲህም አለው ሊነጋ አቅላልቷልና ለቀቀይ። ዛሬ አንድ ሰው አለቀም ብሎ የመጣ ሰው የሆነ ነገር ይሆንለት። እርሱም ካልባረከኝ አለቀህም አለው። ምን ካልከኝ? ምን ማለት ነው? በሬን ካልከፈትክ፣ መልሰን ካላመጣ፣ ነፃ ካላወጣኝ፣ በሽታዬን ካልነቀልክ እኔ አንተን ማለት ነው። ካልባረከኝ አለቀህም። ሊነጋ አቅላልቷል። ምን በላይ ልቀቀኝ። እኔ ምን አልልህም? አልሰማችሁ? አልሰማችሁ? ለምን ሲባል ምን ካላረከኝ? አንድ ሰው ቤት የሆነ ትእዛዝ ይወጣለታል። ካልባረከኝ አለቀህም አለው። እንዲህም አለው ስምህ ማን ነው? እርሱም ያዕቆብ ነኝ አለው። ቁጥር 28 አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። ቀደም ይለው ስም ማን ይባላል? በፊት ማን ነበር? አሁንስ? በቃ እንደዚህ ሆነልክ። ቀድም በሽተኛ አሁን ጤነኛ። ትላንት አልቃሽ ዛሬ ሳቂታ። አሜን በላያት። ስም ማን ነው ሲለው ያዕቆብ ነው። ያዕቆብ ማለት ምን ማለት እንደሆነ በኋላ ነግራችኋለሁ። ይሄ ሰው እንዴት ጉዞ እንደጀመረ በኋላ ነግራችኋለሁ። ግን ከሰውም ከእግዚአብሔርም ጋር ታግለ ምን ብለሃል? አንድ ሰው ቤት ላይ ዛሬ ማሸነፍ ይሆናል። ቀኝ ከፍ አድርገን አሸንፋለሁ በለኛ። ስሙኝ በጌታ ይዣችኋለሁ። እንደዚህ ይላል፣ እርሱም ካልባረከኝ አለቀህም አለው። እንግዲህስ እንዲህም አለው ስምህ። ስም ማለት ዋና ነገር ነው። መጠሪያን ስም አለኝ እኮ ይላሉ አንዳንድ ሰዎች። አንተ ተብሎ ሰው ሲጠራ ደስ አይለውም። ስም አለኝ በስሜ ጥራኝ ይላሉ። ስም የሰው መለያውም ነው። ስም ማን ነው አለው። እርሱም ያዕቆብ ነኝ አለው። አለውም ዛሬ ይው ለሆነ ጉዳያችሁ ፈጣን የሆነ መልስ ይመጣል። ምዕራፉ ሳይቀየር እዚያው በዚያው ታሪካችሁ ይቀየራል። ይህ ሰኞ ወደ ማክሰኞ ሳይቀየር የሆነ ሰው ጉዳይ ዛሬ ይለወጣል። ያመነ አሜን ይበለኛ። ከዛ እንደዚህ ይላል ያዕቆብ ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም። ከእግዚአብሔርም ከሰውም ጋር ታግለ። ዛሬ አንድ ሰው ቤት ይሄ አዋጅ ይታወጃል። ተሸንፈሃል አትባልም፣ አሸንፈሃል። ከፍ አድርጉልኝ ቀኞቻችሁን። የረጋሚው የአስረጋሚውን ፕሮግራም ሰብሬያለሁ። የክፉዎችን አካሄድ ነቅዬአለሁ። ረጋሚውና ሟርተኛው ደብተራው የተቃጠለ ይሆን። ዘር ቆጥሮ የመጣ የተመታ ይሆን። ከፍ አድርጉ እጆቻችሁ። የኔማ የኔማ ሰላም የኔማ ወይኔ የኔማ የኔማ ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው። ሃሌሉያ በብርም በወርቅም ማይ በወንጌል ምንነት ማመቆት ቃል ሰላም ከቤቴ ይፍለቀለቃል። አገዘኝ የኔማ ሰላም የኔማ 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 ደስታ የኔማ ከዚህ ዓለም አይደለም በመንፈሱ ነው በብርም በወርቅም የማይገዛው በወንጌል ሞኝነት ባመኩት ቃል ሰላሙ ዝም ብሎ ይፍለቀለቃል።
አገዘኝ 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 ወርተኞች እያሉ እገዛ ቤታችን ይግባ የክፎች ክፋት እያለ ባንተ መታገዝ ይሆነልን እግዚአብሔር ይወራይ ነው አንድ ሰው ዛሬ ሰማይ ይረዳዋል ሰማይ ያግዛዋል ሰው ያለኝም ያላችሁ መልእክት ይሸመጥቻለሁ ሰማይ ይረዳሃ አገዘኝ አገዘኝ ወይኔ አገዘኝ መንፈሱ አገዘኝ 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 የኔማ የኔማ ሰላም የኔማ ወይኔ የኔማ የኔማ ደስታ የኔማ ከዚያለም አይደለም በመንፈሱ ነው በብርም በወርቅም የማይገዛው በወንጌል ሞኝነት ባመኮት ቃል ሰላሙ ዝም ብሎ ይፍለቀለቃል አገዘኝ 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 መንፈስ ለሰማያት ውበት እንደሰጠ እጅ በራሪቱን እባብ እንደወጋ ጤንነትን ያበላሸ በራሪ እባብ ይወጋ ሰላም የነሳ በራሪ እባብ ይወጋ በር የዘጋ በራሪ እባብ ይወጋ ነርክማን የወጣ በራሪ እባብ ይወጋ አንድ ሰው በዛሬ ይታገዛል የአንድ ሰው ታሪክ ዛሬ ይቀየራል እግዚአብሔር ያወራይ ነው ሰማይ ይረዳሃል አገዘኝ አገዘኝ ወይኔ ስሙኝ አገዘኝ አገዘኝ ብዙ የሰውን ደጅ ጠንታችሁ የሰውን በር አንኳኩታችሁ አበዛጅ ተብለው የሰው ፊት የጠቆረባችሁ አሁንስ እቺ እጭ ብሎ የሆነ በአፋቸው ያላወሩ ድርጊታቸው ግን ልባችሁን ያሳዘነ መልእክት ይዤላችሁ ቆም ያለው ዛሬ ሰማይ ያገዛቸዋል ተዋሜን ብለይ በጌታ እኔ እኮ ሰው የለኝም ይረዳኝ ሰው የለም የኔ ነገር የሚገባው ሰው የለም ያላችሁ ሰዎች ዛሬ መልክ ሰማይ የነገረኝ ነው ሰማይ ይረዳሃል አንድ ከወደቀበት የሚነሳ ሰው አለ አንድ ታሪኩ የሚቀየርለት ሰው አለ ቀኝ ከፍ አድርግና እግዚአብሔር ይረዳኛል በለኛ ለዚህ ነው ዳዊት እግዚአብሔር ረዳቴ ነው አለ ሰው ምን ያደርግልኛል ጃቲኮፓና ሳታያ ከፍ አድርጉ እጆቻችሁን የበራሪው እባብ ጉልበቱ ይሰበር በሽታም ጮች ይመቱ ሰላም ነሽዎች ይመቱ መንፈሳዊውን ዓለም ያዙ ይመቱ መረጋጋትን የከረከሉ ይመቱ እረፍት የከረከሉ ይመቱ ነገር ያበላሹ ይመቱ ትዳር ያጣመሙ ይመቱ ለዋታን የተወጋ ይሆን ከፍ አድርግጅን አንተ ጸሎት ምታምን ከሆነ አንዱ ኤልያስ አጥብቆ ጸልዮ ሰማይ ዘግቶ ሰማይ ከከፈተ እኔ ዛሬ እናገራለሁ እየበረረ የነደፈ እባብ ይሞታል እየበረረ ልጆችን ያዘ ይሞታል እየበረረ በርን የዘጋ ይሞታል በራሪውን እባብ ምን ወጋ ይችላል እጅ አሁን ያንተ እጅ አይደለም የእግዚአብሔር እጅ ይዘረጋል ጠላትን የሚወጋ እጅ ይዘረጋል እባቡን የሚገድል እጅ ይዘረጋል ግንጡንና እባቡን ትረግጡ ዘንድ በሰይጣን ኃይል ሁሉ ላይ ስልጣን ተሰጥቶሃል ስለዚህ ሁሉ ሰው አንድ ጸሎት ይጸልያል ልቀቀኝ እያለ እባቡን ረግሜያለሁ በሽታን ረግሜያለሁ የዘር ጣጣ ረግሜያለሁ ሁሉ ሰው እንዲጸል ይፈልጋል አቼታና ሰታያ ኢቢማሃንታ ራሱ ከበውራ ሸታያ ሰው ፊትን ያያል ያያል ቁመት እግዚአብሔር የበቃው ይበቃል ዳዊትን በአዲሱ ኪዳን ወዶ መርጦኛል እኔ እንዳከበርኩት እሱም አክብሮኛል አክብሮኛል አሃሌሉያ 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 ሰው ፊትን ያያል ያያል ቁመት እግዚአብሔር የቀባው ይበቃል ዳዊትን ዳዊትን በአዲሱ ኪዳን ወዶ መርጦኛል እኔ እንዳከበርኩት እሱም አክብሮኛል
Hallelujah. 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 Agazenya gazenye. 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 عالم تمام نوبو هاولاي ناسيلك جند ميادنا تايموي ناسيلك كهوني تاغر سوايلكام ناسيلك منغدي هونال وهاولكا طلاتي ماينو ياي بابن فسونا كايني Agar madru yaye, baman fasuna kaye, atrafar vaye. Agazenya gazenye. بزيجي اجزابير تامراتي قمت نگر يا بلاشيق ويا منفسي متا بزيك اللاي سما يازدگا جو سما ياويو اجندا بلاش اللا يوتك كفوشن تقللان ورسي ولا سنا چوان يجزابير فقال للبت نگر براتشن هواتاتشن يتزگا يخوان اي ياسوسن የሚያከብረው መንፈስ በመካከላችን ባህል ይገለጥ አሜን ደንቀና ኢየሱስ ወታኒያ ሰፋራ ባሽያኩታን ደልባረ ተዛስ ካንተ ዘንድ ይውጣ አሜን ተዛስ ካንተ ዘንድ ሃሌሉያ ብርሃን ይሁን የሚል ተዛስ የወደቀ ይነሳ ሚል ተዛዝ ያዘነ ይጽናና ሚል ተዛዝ ጎዶሎ ይሙላ የሚል ተዛዝ ከአንተ ዘንድ አሁን ይውጣ ፈቃድህን ብቻ በመካከላችን ፈጽም ሊነግስ ያለህ ኢየሱስ ይንገሰብ መዋረድ ያለበት ነገር ሁሉ ይዋረድ እንልታችንን ጭብጨባችንን ለራስ ክብር ውሰደው ከተለቀ አክብሮት ጋር ሁላችንም ቆጭ እንላለን የኔማ የኔማ ሰላም የኔማ ተላለ በቃ ዛሬ ከዚህ ዓለም አይደለም ምን ነው ባብርም በወርቅም ሰላም በውስጤ ይድረፈ ምንም ከሰባዶ ቆሎ ሰላም ግን ያሰቃል የሰላም ንጉስ በህይወት ተሽሟል ይበገት በሰላም ንጉስ በሆነው ጌታ ያላረፈ ህይወት የትም ገንዘብ ይመረጥበት ቦታ ውስጥ ቢከቶ ማተረጋጋ ለዚህ ነው ኢየሱስ እኔ መሰጠው ሰላም አለ ዓለም እንደሚሰጠ ዛሬ እሱ ሰላም ቤት ገብቷል የኔማ የኔማ ሰላም የኔማ ያስኔማ በዚያ ብዙ ነው أنت منم ساين أوركو بركة كبلة لترة ديال برا ساتاس سماي سيكفت على مني أسكدها بتأم بمكان ينتهي تجكرا جو سوتش إني أجلون تنا الفائدة إيالك زمن داي بلا بركة كزتر سلامي مولا نجاري سر الله خالت رجع جاك زيابير سرانا يسراو يا من رجع جاو من كت سلامي بلا سلامي ودك باجو بتأم አለፈችኝ ሄደችኮ አሄደ ተከናወነለት ይያል ቆጭ ብለ የሰው ምትቆጥር ካለ ዛሬ አንድ ነገር ነግራሃለሁ ቆጣሪን ዛሬ አበላሽቼ ዋናው ነው ኦሪጅናሉን የሰላም ምንጭ ሆነውን ጌታን አስከ አሜን ተወሚን ብለ በጌታ በጌታ ለልጅ ምን እንዳለኝ ነገር ይሄን ማወራው ዝም ብዬ አይደለም ማወራው በደ ያላረፈ በምንም አይነት ሁኔታ አይርፍም ብሎኛል አሜን ኢየሱስ ወና ደግሞ ነው ምን ነግረ ለልጅ ነው ጌታ ያለኝ
دولار بتيس باوند بتيس يورو بتيس يتنيونم يبر عينات بتقطر اكاونت بيچنانك بيسوس قال عرفك بمن ما تعرف اترف ساسي اغزابير اندزي علي لليت يصلك ويال حزب بني قال عرفه سراون على سرام بلوني مجمرة بواناو واناو غا تتغانا بواناو معرف ستجمر واناو ما دنانك ستجمر مولو نغر بيمطى راسو كو انت تتمسكن አሁን በጎደሎ ራስ ጌታው ምንም ሳይኖረኝ እንዶ እንደዚህ አርጋ ኖርከ አመሰግናለሁ አሜን እምትልበት መንፈስ ራሱ ኢየሱስ ውስጥ ሲነከስ አሜን አ እግዚአብሔር በእግዚአብሔር ካልተረጋጋ በእውነት ነው ምነግራችሁ እኔ ጌታ ለኔ ተናግሮኛል እማወራው ዝም ብዬ አይደለም በእግዚአብሔር ካልተረጋጋ ምንም አይነት ስኬት አንተ ጋር ቢመጣ ራፍት የሚባል ነገር አይኖር ከጎናችሁ ያለው ሰው በንጉሱ ራፍ ወሩት منو دمصاچو سلوونا ارسموچو لذي كونو بسماياوي سفرا بمنفساوي بركاتولو يباركن اتابا مدر ادالام بسماياوي سفرا سفر بوتا يميقير سماياوي سفرا انت بيت نكسوان ايه يباركها اي سماياوي سفرا اندالك الغبات مدر لا غنزب ماشينو لا ترازي اندازي بولت كغوناچو بدن بارغوتنا يزاريو تنبيته بولو بيسوس رفناو بيسوس قال عرفك بولو تدار بتيس ليكجري ماكينا بتندا مرت بيت بريموت بكفات بتيس واغا يلهم جيتا كولريت انت شوكالي سمو يبارك امين 2016 انديت مكانيت اندالبي نغرني ري جيتا ዛሬ አንድ ሰው ጆሮ ይከፈታል ይነገራዋል ምን ነው በደም ባሜን በተናይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድ ዓለም ሁሉ ያንተ ቢሆን የፈለከው ነው አይነት ያኗኗር ዘይቤ ቢትኖር ዛሬ ለበስከው ነገባት ለብ ዛሬ ነዳው ነገባት ነዳ ዛሬ የሆንከው ቢያዩን እንደፈለከ መኖር ብትጀምር ኢየሱስ አንተ ቤት ካልገባ ሁሉ ባዶ ህይወት እንዲቀየር ታሪክ እንዲቀየር የታዘ እንዲለቀቅ ትፈልጋለህ ሁሌ ትንቢት ከመስማት ያለፈ የማየት ህይወት እንዲኖር ትፈልጋለህ ንጉስ ይንገሰብ አሜን ታዋሜን በለኛት ስጸልይ በባዶነት ይጣፍጣል ጸሎት አይሰለችህም አይሰለችህም ጸሎት ራስ በእውነት ምንም ሳይወራ ጸሎት አይሰለችህም ጌታን እኮ ነው ነግራችሁ ከዚህ ዓለም አይደለም በወርቅም በወንጌል ሞኝነት ወደ ሰላሜ በውስጤ በቤቴ በኑሮዬ በአገልግሎ አጫራዲያ አንድ ሰው ግን የሆነ ጠላት እየተመታለት ነው ያለ የሆነ እንደ ቅርፊት ያለ ነገር እየወደቀለት ነው ያለ መጋረጃ እየተነሳ ነው ያለ አረ አሜን በለይ በጌታ ውስጥ ካልተሰራ ትንቢት የሚመጣ ዋጋ የለውም ባልተቆም ፈረ መሬት ላይ ዘረኛ ዘር ሚዘራ ገበሬ ወጦ ዘር ቢዘራ ዋጋ የለው ዘር ከመዘራቱ በፊት ከመብቀሉ በፊት መሬቱ መታረስ አለበት እግዚአብሔር ዛሬ የህዝብን ዋናውን ፓርት ሰራለሁ ብሎኛል የሚፈቅድለት ሰው ካለ ዛሬ ማንነቱ ነው የሚሰራው ምን ነው አሜን ምት አሜን ስለዚህ አንድ ሰው ዛሬ እንደዚህ አገዘኛ ገዘኝ እንትና ስልክ ስዘጋብኝ አገዘኛ ገዘኝ ወደ አገዘኝ መንፈስ እኔማ የኔማ ሰላም እኔማ ተላለበ የኔማ ደስታ እኔማ ከዚህ ዓለም አይደለም በመንፈሱ በብርም በወርቅም የማይገዛው ደሞ እኮ በጌታ ወዳለች በምን ማይገዛ እ በቀሱ ቤት ገባ ዓለም ለታስቀ የምትችለው ሲኖር ብቻ ሰው ሊያስጠጋ የሚችለው ሲኖር ብቻ ሳይኖርና የማይሆን ነገር ውስጥ ገባ ሰው ሁሉ ጀርባ ነው የሚሰጥ ቢሮ ማይዘጋበት አንዴ ፊቱ ጠቁሮ ማያቅ እነዚህን እኮ ኢየሱስ በልብ ከነገሰ ስጸልይ አታግሮ መርምም ነገ ይታያል ሰው አለ እዚህ ቤት አ ዛሬ ባልሆነው ነገር ላይ ትልና
نجا يتايال نجا لا يمنع كرس الجمر تمرات كده من لها أنا ما يكلا بدم هم إني بدي تلاقي إخبار لري تلاقي بقولون يهزبين على بني إزبك على الرفع بمدانك على الرفق ليش بمهونك على الرفق نبي يك أيك تنورادنجي تمرات بيتاعي كما سأزيد زيابر نزيب لوني يا هزبي وان ناون فوسال لوني وست من نومين بتلاي سأزيد وست دهنا سيخون يسوس وان ناون سيس من باينور كوران تا من كفلك عندك عمل من السلامة تدركم إخزيابر كباي مسكرنو سلامة ميالناو إني عن يسوع نعكر على كباني من دين نجار بالي علىو منم جار بالي علىم جار بالي علىو نقول يسوع سيبان آمين لا يهون اللات سلام بيتاتو يكبا زار السلام أبو جار تلاك أبو بزي سلام سكارو بات بزي سلام تانيو بات بزي سلام نورو بات بزي سلام سلام بلوسي ما تاوك أتيو يهون سلام نو سلام سلام جيتال جنكت يلم بو غورابي جنكنا إلى رك أيه أني سويت كزار اللي يوناتي هنا أرى ما يكال لبنا بابيني بني سلام نو سلام سلام جيتال جنكت يلم Gugulish bastone, Goravichin kenao, Ainyabet Nagusu, Salam, Salam, get out there, Salam, የዛሬ መልእክታችሁ ሰላም ቀድሞ ቤታችሁ ገብቷል አሜን አክ አበሉ ወጀቡን ንፋሱ ቢነሳ ሃሌሉያ እኛ ሳንጠፋም ከሱ የተነሳ አበሉ ወጀቡን ሃሌሉያ ንፋሱ ቢነሳ እኛ ሳንጠፋም Kasuyetanesa, Salam, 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 get out the chicken. Bakazare Charaskunda is of cut. Salam, the loose, and young at the home, get high, yes, Sumi. تبارك سمون يكزابر سو يهونا بوتا لريس ويرنا بربتنا سووتو سيت سو سوون اندميقساكس جيتا تناغري من اندالين تاكالاچ زاري هونا نغر لمسمات يمتاچو سووچ ايسوس بيتاچو غبطوال امين بسو كالعرفك بمن ما تعرف نغروت كوغوناچ يالوس تنبيت بمسمات دكمات الله انجي بلوت نغروت بواناو كالعرفك تنكراتاچ نو متونهو اون كن بلوا واناو واناهن يزوتال سلازي بلوه بيته سلقبا زرلاي سلطايه حسن آيه كنجهن عجب جباجو قبير زده